ዛሬ ይዤላችሁ የቀረብኩት ኤክሰርሳይዝ 4.5 ነው። የግሬድ 9 ማቴማቲክስ ላይ ብዙዎቻችሁ ጠይቃችሁ ነው የምሰራላችሁ። ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ አድርጉ፣ ሌላ ተከታታይ ቪዲዮዎች እንዲደርሷችሁ። ሰብስክራይብ ያደረጋችሁ አመሰግናለሁኝ። ለሌላ እንዲደርስ ደግሞ ሼር አድርጉልኝ። የኩዌስችን ነምበር 1 ላይ በምንጀምርበት ጊዜ ምንድን ነው ፈንክሽን ኤፍ ተሰጥቷል። እዚህ ጋር እንደምናየው ፈንክሽን ኤፍ ዲስክራይብ ተደርጓል። እንደገና ደግሞ ፈንክሽን ጂ አለ። ፋይንድ ኤፍ ፕላስ ጂ ነው የሚለው። ስለዚህ እዚህ ጋራ ፈንክሽን ኤፍ ፕላስ ጂ በምንሰራበት ጊዜ ምንድን ነው ይህንን የምናደርገው? መጀመሪያ ኮመን የሆኑ ዶሜኖች እንደምናያቸው ማለት ነው። ኮመን የሆኑ ዶሜኖች ምን ማለት ነው? ለምሳሌ ኤ አለ፣ ሶሪ ዋን አለ፣ እዚህ ጋም ዋን አለ። ስለዚህ ዋንን እንወስዳለን ማለት ነው። ኔክስት ላይ ኮመን የሆነ ዶሜን ማይነስ ስሪ አለ፣ እዚህ ጋር ማይነስ ስሪ የለም፣ እንተወዋለን። ሌላ ቱ አለ፣ እዚህ ጋራም ቱ አለ። ስለዚህ ቱን እንወስዳለን ማለት ነው። ከዛን ምን ማድረግ ነው ኦፕሬሽኑ? እዚህ ጋር አዲሽን ስለሆነ አድ ነው የምናደርገው። ለምሳሌ በዋን ስር ያሉትን ሬንጃቸውን እንደምራለን ሁለትንና እዚህ ጋር በአንድ በኩል ደግሞ የነበረውን አምስትን። ሁለት ሲደመር አምስት የምናደርገው ሰባት ይመጣል ማለት ነው። በተመሳሳይ እዚህ ጋራም ራሱ በምናይበት ጊዜ በሁለት ጋራ አምስት ነው ሬንጁ፣ በሁለት ጋራ ደግሞ አራት ነው። ስለዚህ አምስት ሲደመር አራት። ስለዚህ ሁሉንም ኦፕሬሽኖች አዲሽን፣ ሰብትራክሽን፣ መልቲፕሊኬሽን እንደገና ደግሞ ዲቪዥን በዚህ መሰረት ነው የምንሰራው ማለት ነው። ዶሜናቸውን ኮመን ከወሰድን በኋላ ነው ሬንጁን ኦፕሬት የምናደርገው። ስለዚህ ይሄ ምን ይመጣል ስንል ኦርደር ፔር 1.7 እና ሌላ ደግሞ ኦርደር ፔር 2.9 ይሄ ነው ማለት ነው ሪዛልቱ። ስለዚህ ሰብትራክሽን ላይ እዚሁ ይጠይቃል። ሰብትራክ በምናደርግበት ጊዜ ምንድን ነው የምናደርገው? ይሄን ኤክስፕሬሽን ኤፍ ማይነስ ጂ። ስለዚህ ዚ ኦንሊ ዲፈረንስ እዚህ ጋር ፕላስ የነበረውን ማይነስ ማድረግ ነው ማለት ነው። ስለዚህ 1 ኮማ እዚህ ጋር 2 ማይነስ 5 ስለሚሆን ማይነስ 3 ኮማ 2 ላይ እንደገና ደግሞ እዚህ ጋር ኦፕሬሽኑ 5 ማይነስ 4 ታደርጉታላችሁ ስንት ይመጣል ማለት ነው? 1 ይመጣል ማለት ነው። ሌላ እዚህ ቢ ላይ ምንድነው የሚጠይቀን? ዶሜን ኦፍ ኤፍ ፕላስ ጂ። ስለዚህ ኤፍ ፕላስ ጂ ይሄን ያገኘ ነው። ዶሜን ማለት ዊች ዘ ፈርስት ኢንትሪ ነው። ስለዚህ ዶሜን ዘ ሴት ኮንቴን ዋን እና ቱ። ኦኬ፣ ሌላ ወደ ሁለተኛው ጥያቄ ላይ ስንመጣ ፈንክሽን ኤፍ ተሰጥቶናል፣ ጂ ተሰጥቷል። ዲተርማይን ማይነስ ቱ ኤፍ ነው የሚለው። ስለዚህ እዚህ ጋራ ማይነስ ቱ ኤፍ። ስለዚህ ሁልጊዜ እዚህ ጋር ስናባዛ ምኑን ነው የምናባዛው? በኦርደር ፔር መልክ በሚቀመጥበት ጊዜ ሬንጅ ነው የሚባዛው። ስለዚ ሬንጅ የምንለው ደግሞ ዊች ኢዝ ሰከንድ ኢንትሪ ነው። ስለዚህ ይህን 3 9 እና ማይነስ 8 ናቸው ሬንጅ። ስለዚ ዶሜን አንነካውም ማለት ነው። ቱ ከዛም በኋላ በማይነስ ቱ የምናባዛው 3 ነው፣ ማይነስ 6 ይመጣል። እንደገና ደግሞ 4 ዶሜናችን ነው። 9ን በማይነስ ቱ ስናባዛው ማይነስ 18 ሌላ እንደገና ደግሞ 3 በማይነስ 2 ማይነስ ማይነስ ፕላስ ነው 16 ይመጣል ማለት ነው። ለምንድን ነው ግን እንደዚህ የተባዛበት የሚለውን ነገር ክሊር እንዲሆንላችሁ ምንድን ነው የምናየው? ለምሳሌ ፈንክሽን ኤፍ ኦፍ ኤክስ ኢኳል ቱ ኤክስ ፕላስ 3 ይህ በሊኒየር ፈንክሽን ታይፕ ቢቀመጥ አሁን ይህ ምንድን ነው ኤፍ ኦፍ ቱ ቱ እዚህ ጋር ሰብስቲቱት ያደረገ ነው ዶሜን ነው። ስለዚህ 2 ፕላስ 3 ዊች ኢዝ 5 ይመጣል ማለት ነው። ይህንኑ በማይነስ 2 ቢባዛ ምኑን ነው የምናባዛው ማለት ነው? አውትፑቱን ነው የምናባዛው፣ ሬንጁን ማለት ነው። ለዛ ነው ሬንጅ የሚባዛበት ምክንያት። ስለዚህ ዶሜን አናባዛም በዚህ ኮንዲሽን ላይ። ኦኬ፣ ሌላ ቢ ላይ በምንመጣበት ጊዜ ምንድን ነው የምናደርገው? ኤፍ ታይምስ ጂ። ስለዚህ ኤፍ ታይምስ ጂ ፕሮዳክት ነው። ስለዚህ ፕሮዳክት በሚሆንበት ጊዜ አሁንም
ምን እናያለን ስንል ዶሜን ነው የምናየው ሁለት እዚህ ጋራ ሁለት አለ ስለዚህ የቅድሙን አንደርስታንድ ካረጋችሁ 2 አለ ስለዚህ ሬንጁ ሁለት በሚሆንበት ጊዜ እዚህ ጋር 3 ነው እዚህ ጋራ ደግሞ 5 ነው ማባዛት ስለሆነ 3 በ5 15 ኮማ ኔክስት ላይ እንደገና ደግሞ 4 እንመጣለን እዚህ ጋርም 4 አለ ስለዚህ 9 በ17 17ን በ9 63 6 15 ስለዚህ በ4 በሚሆንበት ጊዜ ሬንጁ ተባስቶ 153 ኦኬ ሌላ ደግሞ 3ን እናያለን ማለት ነው 3 አለ ወይ 3 አለ እዚህ ጋር ስለዚህ ዶሜን 3 በሚወስድበት ጊዜ ሬንጃቸውን ስናባዛው ማይነስ 8 አለ እዚህ ጋር ደግሞ 10 አለ ስናባዛው ማባዛት ስለሆነ ኦፕሬሽኑ ይሄ ይመጣል ማለት ነው ኦኬ ሌላ ሲ ላይ f times g at 2 ኦኬ ሲ ላይ f of 2 times g of 2 ማለት ይሄኛው f of 2 times g of 2 ስለዚህ f of 2 ማለት እንደዚህ ጋራ ማለት ነው እናየው የf value 2 የሚሆንበት ጊዜ ዶሜኑ አውትፑቱ ስንት ነው ስንል range 3 ነው ስለዚህ 3 ነው ሌላ ደግሞ የg value 2 g of 2 የg value 2 የሚሆንበት ጊዜ ደግሞ አውትፑቱ ስንት ነው ስንል 5 ስለዛ ይሄንን ማርያም አባዛት ነው ስንት ይመጣል 15 ይመጣል ማለት ነው ሪዛልቱ ላይ ኦኬ ወይም ደግሞ እዚህ ጋር ቀደም ፕሮዳክት ካየነው ውስጥ ሪዛልት ማለት ነው ኦኬ ሌላ ወደ d ላይ በመንመጣበት ጊዜ g ስኩዌር ነው የሚለው ስለዚህ first ዶሜኖቹን ነው የምንወስዳቸው ዶሜን ማን ነው ስንል እዚህ ጋራ 1 ስለዚህ ሬንጁን ነው ስኩዌር የምናረገው 2 ነበረ ስኩዌር ሲሆን 4 ሌላው ደግሞ ዶሜን 2 ስለዚህ g ስንት ነው እዚህ ጋር 5 ነው ይሄ g 5 ነው ስኩዌር ስናደርገው 25 ኦኬ ዶሜን 3 ስኩዌር ስናደርገው 100 ምክንያቱም ማንኛውም ኦፕሬሽን የሚሰራው ማን ላይ ነው ሬንጅ ላይ ነው 4 ደግሞ 17 ስኩዌር ያው 17 ታይምስ 17 ሙልቲፕላይ ማድረግ ማለት ነው ይሄንን ስለዚህ ስንት ይመጣል 49 4 11 17 289 ኦኬ ይሄ ነው ማለት ነው ወደ ሶስተኛው ራይት ዳውን ዘ ዶሜን ኦፍ ኢች ኦፍ ዘ ፎሎዊንግ ኢኩዌሽን ቱ ኔም ነው ስለዚህ ዶሜን ማለት ሲምፕሊ ዘ ፈርስት ኢንትሪ ነው ኤ ላይ ዶሜን ምንድን ነው የነበረው ፈርስት ኢንትሪ ስንል 2 ኮማ 4 ኮማ 3 ያው በስብስብ ምልክት ነው እንትን የምንለው የምናስቀምጠው ዶሜን ማለት ይሄ ነው ኦኬ ሌላ ደግሞ ቢ ላይ ዶሜን አሁንም ያው ዶሜን ፈርስት ኢንትሪ ነው 2 4 3 የዚህ ጋር ኦርደሮቹን 2 3 4 ማድረግ ይቻላል ምንም ማተር ስለማያደርግ ማለት ነው ኦኬ ሌላ የዚህኛው ያው ዶሜን ዳይሬክትሊ 2 ነው እዚህ ጋር ደግሞ ዶሜን 1 2 3 4 ዲ ላይ 1 2 3 4 ዶሜን ኦኬ ወደ ነምበር 4 ላይ ስንመጣ ፈንክሽን ኤፍ ኦፍ ኤክስ ስትዋል ጂ ኦፍ ኤክስ ስትዋል ስለዚህ የጠየቀን ኤ ላይ ኤፍ ፕላስ ጂ ስለዚህ ኤፍ ፕላስ ጂ ማለት 2 ኦቨር ኤክስ ማይነስ 1 ፕላስ 2 ኤክስ ማይነስ 2 ኦቨር 3 ኤክስ ፕላስ 3 ስለዚህ ይህንን ኦፕሬሽኑን በምንሰራበት ጊዜ ምን እናደርጋለን የሚለውን ነገር ስናየው ፋክተራይዝ የሚሆን ከሆነ ፋክተራይዝ ማድረግ ነው ኤኒዌይ ይህን ከዚህ ጋር ነው የሚባዛው ዲኖሚኔተር ላይ x ማይነስ 1 ታይምስ 3x ፕላስ 3 ኦቨር ቀጥሎ ደግሞ ይህንን ከዚህ ጋር መልቲፕላይ እናደርገዋለን 2 ታይምስ
3x plus 3 plus ይህን ከዚህ ጋር ደግሞ እናባዛለን 2x minus 2 times x minus 1 ኦኬ ይህንን ኦፕሬሽን ስናባዛው 6x plus 6 next ይህን ከዚህ ጋር plus 2x square ይህን ከዚህ ጋር ደግሞ ስናባዛው minus 2x ይህኛው minus 2x plus 2 over ከስር ደግሞ multiply ስናረገው 3x square ይህ ከዚህ ጋር ደግሞ 3x next ላይ ይሄ minus 3x ይህን ከዚህ ጋር ስናባዛው ደግሞ minus 3 ስለዚህ ያው ላይክ የሆነ ተርም ኮሌክት ማድረግ ነው ይሄ ስለሚጠፋ ከስር 3x square minus 3 ይቀራል ከስር ከላይ ኒውሜሬተር ፓወሩ ትልቅ የሆነ ይሄ ብቻ ነው ያለው 2x square ኦኬ ሌላ እዚህ ጋር minus 4x አለ ከዚህ ጋር 2x ይሆናል ማለት ነው እዚህ ጋር 6 አለ እዚህ ጋር 2 አለ plus 8 ኦኬ ጋር ተወስዶ ራሱ እንትን አይደለም ስለዚህ አድ ስታደርጉት ይሄ ነው ኤክስፕሬሽኑ ላይ ማለት ነው ኦኬ ሌላ how to multiply ሚለውን ነገር ስናይ ደግሞ ኦኬ መልቲፕላይ ስናደርገው f of x times g of x ነው the value of f of x ቦታ ላይ 2 over x minus 1 ነው የምንተካው times g of x ቦታ ላይ ደግሞ 2x minus 2 over 3x plus 3 ስለዚህ እዚህ ጋር ግን ሲስተማቲክ መሆን ያለብን ነገር ምንድነው ኮመን ይወጣል ይሄ ኤክስፕሬሽን ላይ ሁለት ጋር ብንወስድ x minus 1 እንደገና ደግሞ 3 ነው ጋር ብንወስድ ደግሞ x plus 1 ኦኬ ይሄኛው በዚህ ይጣፋል ማባዛት ስለሆነ so 2 times 2 ይሄን ማባዛት ነው 4 ይሆናል 4 ከስር ደግሞ 3 times x plus 1 አለ ስለዚህ 3x plus 3 multiply ስናደርገው ማለት ነው ስለዚህ ይሄ ኤክስፕሬሽን ነው 4 over 3x plus 3 የሚመጣው ኦኬ domain of f plus g ነው የሚለው the domain of f plus g domain እንዴት ነው ካልኩሌት የምናደርገው ስንል domain of f intersection domain of g ነው ሁልጊዜ ስለዚህ domain of f የf domain እዚህ ጋራ undefined የሚያደርገው ኤክስፕሬሽን ማን ነው ስንል አንድ ብንተካ ነው ስለዚህ all real number except 1 intersection ሌላ ደግሞ domain of g እዚህ ጋራ ስንት ብንተካ ነው minus 1 ብንተካ ነው ስለዚህ all real number except minus ስንት ነው ማለት ነው ይሄኛው 3 ስለዚህ ዶሜን ምንለው እነዚህኛዎቹ ቫልዩዎች ምን መሆን መቻል አለባቸው መውጣት አለባቸው ማለት ነው የዚህ ቫልዩ እና ይሄ ቫልዩ አንዲፋይን ስለሚያደርጉት ኦፕሬሽኑ ላይ ማለት ነው ሶ ይሄ ኢንተርሴክሽን በምንለበት ጊዜ እንደዚህ ጋራ ነው አንድ እዚህ ጋራ አንድን ኦኬ በለላ ከለራሳይ አንድ ላይ ኤክስክሉድ ያደርጋል ስለዚህ ምንድነው ማለት ነው የቀረው ፓርት ነው ካንድ ውጪ ይሄ መጀመሪያው ኦኬ እንደገና ደግሞ እዚህ ጋራ በመናይበት ጊዜ ሳምዌር ወደዚህ አካባቢ ላይ ማይነስ 3 ያለ ከሱ ውጪ ያለው የቀረው ፓርት ላይ ማለት ነው ስለዚህ ኢንተርሴክሽን ስንል እነዚህ ሁለቱን ቫልዩዎች ብቻ አቮይድ አድርገን ሌላው ኮመን ነገር ነው ማለት ነው ስለዚህ ዶሜኑ ኦል ሪል ነምበር except the number 1 and minus 3 እነዚህ ሁለቱ ነምበሮች አንዲፋይን ያመጡታል ተመሳሳይ ለዚህኛው operation ይሰራል ማለት ነው ለማን ለmultiplication ስለዚህ the domain of f plus g f times g f minus g ተመሳሳይ ነው f over g ግን ተጨማሪ g different from 0 የሚል ይጨመርበታል ማለት ነው እንግዲህ ሌላ ወደ ነምበር 5 ላይ ስንመጣ ፋይናሊ ቁጥሮቹን እናያቸው እዚህ ጋራ a ምንድነው የሚለው
2 times f g at 2 ስለዚህ ይሄ 2 times ምን ማለት ነው f of 2 times g of 2 ማለት ነው ስለዚህ ነምበሮቹን እንተካለን መጀመሪያ እዚህ ጋር ማባዛት አያስፈልግም ዳይሬክት f of 2 መተካት ነው በማን እዚህ ጋራ 2 ተካን ማለት እዚህ ጋራ 2 መተካት ነው 3 times 2 minus 3 ስለዚህ ይሄ 6 minus 3 which is 3 ይመጣል ማለት ነው ሌላ ደግሞ g of 2 g of 2 እዚህ ጋራ 2 ተካን ማለት እዚህ ጋር በx ቦታ 2 መተካት ነው ስለዚህ 2 minus 1 2 over 1 2 ይመጣል ስለዚህ ይሄ 3 ነው ይሄ 2 ነው ያገኘነው እንተካዋለን እዚህ ጋር 2 times 3 2 ስለዚህ ይሄ ያ 6 by 2 12 ስለዚህ የመጀመሪያው ላይ 12 ነው ማለት ነው የሚመጣው ኦኬ ሌላ ኦኬ b ላይ በምንሰራበት ጊዜ ደግሞ f over g ስለዚህ f of 3 over g of 3 minus 2 times f of 3 ማለት ነው ስለዛ ይሄንን ካልኩሌሽን እናረግ 3 f of 3 ስንተካ ስንት ነው የሚለው እናያለን f of 3 ማለት 3 ስንተካ 9 minus 3 which is 6 ሌላ ደግሞ g of 3 2 over 3 ሲተካ 2 over 2 1 ይመጣል ማለት ነው ስለዚህ ስንተካው ይሄን value 6 over 1 minus 2 times f of 3 ደግሞ 6 ስለዚህ ይሄ ያው 6 minus 12 which is minus 6 ስለዚህ እዚ value minus 6 ነው ማለት ነው ፋይናሊ የዚ c ላይ በምንሰራበት ጊዜ ደግሞ f of 4 minus g of 4 similarly f of 4 4 መተካት ነው እዚህ ጋር ስንት ይመጣል ለሚለው f of 4 3 times 4 minus 3 ያ እዚህ ጋር 12 ላይ 3 መቀነስ 9 እዚህ 9 9 ይመጣል minus g of 4 እዚህ ጋር 4 ስትተኩ 2 over 4 minus 1 2 over 3 እዚህ 2 over 3 እዚህ over 1 እናደርገዋለን ይሄ ነምበር 1 times 3 3 ነው ዲኖሚኔተር ኒውሜሬተር ደግሞ 27 minus 2 which is 25 over 3 ይመጣል ማለት ነው ፋይናሊ ኦኬ በሌላ ቪዲዮ እስክንገናኝ ቻው ቻው የቀሩትን ሞክሩ ይሄ ዶሜን ዳይሬክት ነው እዛ ጋር የነገርኳችሁ ኢንተርሴክሽን ነው የምትወስዱት ማለት ነው